እባላለሁ። የጤና ኤክስቴንሽን ባለሙያ ነኝ። አሁን የምገኘው በአማራ ክልል ምዕራብ ጎጃም ዞን ቡሬ ዙሪያ ወረዳ ዛልማ ቀበሌ አዲስ አምባ ጎጥ ነው። እዚህ ቤቶች እዚህ ቤት ሰላም ናችሁ? እንዴት ናችሁ? እንግዲህ አሁን የሚያስፈልጉ እቃዎችን ላቀራርብና ደግሞ ያለኝ በቆሎ ዱቄት ከዚያ ደግሞ የምናወካበትን ባሊ እናቀርባለን። እሺ እንግዲህ የሻውን የሚያስፈልጉ እቃዎችን አቀራርብ ያለው እንግዲያው ዱቄትን ልነፋ ነው። እሺ እንግዲህ ምንድነው ይሄን ያልሚ በቆሎ ዱቄት ከነፋው በኋላ ወደ ማውጫ ባልዲው ገለብጥና ወቀዋለሁ። እሺ እንግዲህ የሻውን ይሄ የተለጠው የተወቀው ሊጥ መነሳት ስላለበት ሳይነሳ መጋገር የለበትም እና ነገ እንዴት እንደሚጋገር ባሳየሽ ደስ ይለኛል። ጥሩ ነው። ነገ ስንት ሰዓት ላይ ለምትመጡ? እኔ በዚህን ሰዓት ብትመጪም ደስ ይለኛል። ስንት ሰዓት ላይ? እስማ እዚህ ሰዓት ነው። በቃ በዛ ሰዓት ነው እና እንዴት እንደሚጋገር አሳይሻለሁ። እሺ። ላይሽ። በይ ደህና ሁኑ። ሰላም። እሺ። እዚህ ቤት አቤት፣ ሰላም ናችሁ? ሰላም አደረ። እንዴት ናችሁ? ደህና ሰላም ነው። መጣሽ እንዴ? መጣሁ። ትናንት በቀጠርሽ መሰረት ያው እኔ እኮ እንደውም ለመጋገር ተዘጋጅቼ እያለ ነው የመጣሁት። አይደል? አዎ። ጥሩ ነው። እንግዲህ አላስ ቁጭ በይና ቁጭ በይና ነው። ትናንትና ስታውቂ አይቼሻለሁ። አሁን ደግሞ ዛሬ ለማባያ የምታዘጋጅ ነገር ነው የምናቸው። እሺ እንግዲህ እሺ፣ ትናንትና ሊጡን ሳወቀ የጨመሩበትን ነገር አይተሽኛል። አነባብሮ ተጋግሮ በስሎ ደግሞ የሚያባሉ ነገሮች ዘይት፣ በርበሬ እና ወይም ቅቤ መጨመር ይችላል እንዳለሽ እንደ ቤትሽ ማለት ነው። አሊያም ደግሞ ትንሽ አሻው አድርገን መብላት እንችላለን ማለት ነው። አሁን ደግሞ አነባብሮ ለመጋገር የሚያስፈልጉ እቃዎችን ላቀራርብ እና እንዴት እንደሚዘጋጅ ላሳይሽ።
እሺ እንግዲህ ሰዓቱን ወደ ምድጃው ጨምሬ ላይ ይዘው ማለት ነው። ንጹህ ስላልሚ በቆሎ ምግብ ጠቀሜታ ትነግሪያለሽ? እሺ እሺ። እንግዲህ ያልሚ በቆሎ ጥቅም የተሰበረን ይጠግናል፣ እንደገና ደግሞ ሰውነትን ይገነባል። ከእንቁላል ከአትክልትና ከፍራፍሬ ከስጋ እንዲሁም ከወተት የምናገኘውን ጥቅም ከዚህ ካልሚ በቆሎ ማግኘት እንችላለን በቀላሉ ማለት ነው። አሁን እየበሰለ ይመስለኛል። እስኪ እናውጣው። እሺ እንግዲህ አሁን ይሄን የበሰለውን አነባብሮ ዘይትና በርበሬ ቀባዋለሁ ማለት ነው። እሺ አሁን ጨውና በእንትን ቀብቼ፣ እሺ አሁን ደግሞ ሁለተኛውን ቀብቼ አነባበሮውን ደርቧለሁ። አሁን ቀብቻለሁ፣ እንግዲህ ልደርበው ነው። እሺ አሁን ልደርበው ነው። Thank you.
እየበሰለ ነው መሰለኝ ላወጣውና ቀምሰን አስተያየት እሺ እንግዲህ ጥቂት ጊዜ ላይ ትንሽ ስለሚያስቸግሩ ወደ እሱ ልምጣና እንቅመስ። እንግዲህ ያለኝ በቆሎ አነባበሩ ይሄን ይመስላል። እስቲ ቅመሹ። ከፍ ያለ ነገር ላምጣ መሰለኝ። ይሄ ነገር ዘቀዘቀ። እንግዲህ ቅመሹ። በይ ቅመሹ። በጣም ይገርማል። እንዴት ነው ያምራል። ያው በጣም አሪፍ ነው። ቆንጆ ሲያምር ጥቅሙ ነው እንግዲህ። በጣም አሪፍ ነው። ደግሞ እኮ ይጣፍጣል። መልኩ ብቻ የለም። በጣም ቆንጆ ነው። ንጹህ በጣም ይጣፍጣል። በጣም ጥሩ ነው። መጣፈጡ እንዴት ያምራል። አይደለም ይሄ ነገር እኮ መጣፈጡ ብቻ ሳይሆን ጥቅሙ እሷ ጥቅሙ ማለት ጥቅሙ ምን ስልሽ ቅድም እንደነገርኩሽ ሰውነትን ይገነባል፣ የተሰበረን ይጠግናል። ከእንቁላል ከስጋ እንዲሁም ደግሞ ከአትክልትና ፍራፍሬ የምናገኘው ጥቅም ከዚህ ካን በቆሎ ማግኘት ይበቃና እንችላለን ማለት ነው። ይኸውልሽ ንጹህ ይህ አልሚ በቆሎ በጣም አሪፍ ነው እና ይጣፍጣል፣ መልኩም ቆንጆ ነው። ቅድም እንደነገርሽኝ በብዙ እንትኖች እንደሚያገለግል ነግረሽኛል። እና አሁን አንቺ ከዚህ አልሚ በቆሎ ላይ ለህብረተሰቡ፣ ለአካባቢው ነዋሪ ምን መልእክት ታስተላልፊያለሽ? እንግዲህ የሺ ቅድም እንደነገርኩሽ እኔ ለአካባቢ ህብረተሰብ የማስተላልፈው ነገር በተለይ በተለይ ለጨቅላ ህጻናት እና ለነፍሰ ጡር እናቶች ይችን አልሚ በቆሎ ቢመገቡ የተሻለ ነገር፣ ስጋን ገዝተው ከሚመገቡ፣ እንቁላልን ገዝተው ከሚመገቡ፣ ወተቱንም እንደዚህ የሚፈልጉ ሁሉ ጊዜ ስለማይገኝ ይችን ግን ቢመገቡ በቀላሉ ሁሉንም ጥቅም ከዚች ማግኘት ይቻላል ስል አስተላልፋለሁ። ጥሩ ተረድተሽዋል። በጣም ጥሩ ነው። ለልጆቹ ደግሞ እናቅምሳቸው። አቢ አቢ ኖ በአይነቱ ትናንት ጀምረሽ የኔ አልሚ ምግብ በቆሎ አዘጋጅተሽ አሳይተሽኛል። ጊዜሽና ሰዓትሽ መስዋዕት አድርገሽ በማሳየትሽ በጣም አመሰግናለሁ። ጥሩ ነው። በይ ሰላም ሁኚ። በይ እሺ፣ ደህና ሁኚ። ሰላም ተመልካቾቻችን፣ ዛሬ ባያችሁት የአነባብሮሽ ዝግጅት ከአልሚ በቆሎ ነው የተዘጋጀ። ለአካልና ለአእምሮ እድገት እንደሚጠቅም ይህን አልሚ በቆሎ አዘጋጅታችሁ እንድትጠቀሙ እመክራለሁ።